እሺ እንኳን ደህና መጣችሁ በዚህ ቪዲዮ ቲቶሪያል ስለ ስትራክቸር እና ስለ ፈንክሽኖች እናያለን በቅድሚያ ኢንዲቪጁዋል ስትራክቸር ሜምበሮችን እንደ አርጊውመንት ፓስ ማድረግን ካየን በኋላ በመቀጠል የስትራክቸር ኦብጀክቶችን እንዴት አድርገን እንደ አርጊውመንት ፓስ ማድረግ እንደምንችል እናያለን በስተመጨረሻ ከአንድ ፈንክሽን ቦዲ ውስጥ የአንድን ስትራክቸር ኦብጀክት እንዴት አድርገን ሪተርን ማድረግ እንደምንችል እናያለን ማለት ነው እሺ በቅድሚያ አንድ ስትራክቸር ክሬት እናርግ ስትራክት ሬክታንግል ሶስት ሜምበሮች ይኖሩታል ደብል ሌንግዝ ደብል ዊድዝ እና ደብል ኤሪያ እሺ በቅድሚያ አንድ ስትራክቸር ኦብጀክት ሜን ፈንክሽን ውስጥ ክሬት እናርግ ስለዚህ ስትራክቸር ኦብጀክት ክሬት ለማድረግ ስትራክቸር ኔም ሬክታንግል ስፔስ ኦብጀክት ኔም ስለዚህ ኦብጀክት ኔማችንን ቦክስ 1 እንበለው እሺ ስለዚህ አሁን የሌንግዝ እና ዊድዝ ቫልዩ አሳይን አረጋለሁ ስለዚህ ኦብጀክት ኔም ዶት ሜምበር ኔም እጠቀማለሁ ቦክስ 1 ዶት ሌንግዝ የቦክስ 1 ዶት ሌንግዝ ቫልዩ 12.5 ልስጠው ቦክስ 1 ዶት ዊድዝ እሺ ዊድዙን ወይንም ስፋቱን 16.23 ላርገው እሺ ኔክስት ኤሪያውን ካልኩሌት ማድረግ እችላለሁ እሺ ኤሪያውን ካልኩሌት ለማድረግ አንድ መልቲፕላይ የሚባል ፈንክሽን እጠቀማለሁ ቦክስ 1 ዶት ኤሪያ ስለዚህ ኤሪያውን ካልኩሌት ለማድረግ መልቲፕላይ የሚባል ፈንክሽን እጠቀማለሁ ሁለት አርጊውመንቶችን ፓስ አረግለታለሁ ቦክስ 1 ዶት ሌንግዝ እና ቦክስ 1 ዶት ዊድዝ ስለዚህ ሁለቱም ፓራሜትሮች ፓስ አረግለታለሁ ማለት ነው እሺ በቅድሚያ መልቲፕላይ የሚባለውን ፈንክሽን ዲክሌር ማድረግ አለብኝ ስለዚህ ይሄ መልቲፕላይ የሚባለው ፈንክሽን ኤክስኪዩት ከሆነ በኋላ አንድ ደብል ቫልዩ ሪተርን ማድረግ ይኖርበታል ማለት ነው ስለዚህ ሪተርን የተደረገው ቫልዩ ኤሪያ ላይ ቦክስ 1 ዶት ኤሪያ ላይ ይቀመጣል ማለት ነው እሺ ኮፒ እናርገው እሺ ዲክላሬሽን የምንጽፈው እዚህ ጋር ነው ስለዚህ ሪተርን ታይፓችን የሚሆነው ደብል ነው ደብል እሺ መልቲፕላይ እሺ ፓስ የምናረጋቸው ፓራሜትሮች ቫልዩ ደብል ናቸው ሁለቱም ደብል ስለዚህ የሌንግዝ እና የዊድዝን ቫልዩ እንቀበላለን ማለት ነው እሺ ይሄን ኮፒ እናርገው መልቲፕላይ የሚባለውን ፈንክሽን ዴፊኒሽኑን እንጽፋለን ዲክላሬሽኑን ጨርሰናል እሺ ስለዚህ አሁን ደብል ሌንግዝ ደብል ዊድዝ ስለዚህ የሌንግዝ እና የዊድዝን ቫልዩ len እና wid የተባሉት ቫሪያብሎች ይቀበሉልናል ማለት ነው ይሄን ከተቀበልን በኋላ ሪተርን የምናደርገው ቫልዩ ሌንግዝ ታይምስ ዊድዝ ይሆናል ይሄ ይሆናል ማለት ነው ስለዚህ ሌንግዝ ታይምስ ዊድዝ ቫልዩ ለማን ነው ሪተርን የሚደረገው ለዚህ ፈንክሽን ኮል ስለዚህ ይሄ ፈንክሽን ኮል ላይ ሪተርን የተደረገው ቫልዩ ለኤሪያ ይሰጣል ማለት ነው እሺ አሁን እያንዳንዱን ቫልዩ ፕሪንት ለማድረግ ቦክስ 1 ላይ ያሉትን ቫልዩ ማለትም የሌንግዝ ቫልዩ የዊድዝ ቫልዩ የኤሪያ ቫልዩ ሌላ ፈንክሽን እንጠቀማለን ስለዚህ የምንጠቀመው ፈንክሽን show rectangle የሚባል ይሆናል እሺ አሁንም ሌላ ኮንሴፕት ልናይ ነው አሁን ፓስ ማደርገው ቦክስ 1 ነው ቦክስ 1 ማለት ደግሞ የሬክታንግል ኦብጀክት ነው ስለዚህ የቦክስ 1 ታይፕ ምንድነው ሬክታንግል ነው ስለዚህ ይሄን ነገር መረዳት ይኖርብናል ስለዚህ አሁን ፓስ ያደረግነው የቦክስ 1ን የሬክታንግልን ኦብጀክት ነው ማለት ነው እዚህ ጋር ዲክላሬሽኑ መሆን ያለበት void show rectangle እሺ ኮፒ ላድርገው ኮንትሮል ኮፒ void show rectangle አሁን ፓስ ማድረገው ኦብጀክት ታይፕ ሬክታንግል ስለሆነ ሬክታንግል ብለን መጻፍ ይኖርብናል ማለት ነው እሺ በመቀጠል ዴፊኒሽኑን እንጽፋለን ኮንትሮል ኮፒ እሺ ሬክታንግል እሺ አሁን r ልቀበለው ስለዚህ አዲስ የምቀበልበት ኦብጀክት ኔም ሬክታንግል r ነው ስለዚህ ፓሲንግ ባይ ቫልዩ ነው አሁን የተጠቀምኩት ምን አደርጋለሁ cout
backslash n length lengthን value print አደርጋለሁ r.length enter እሺ ኮፒ ፔስት ላድርገው ሶስቱን ቫልዩዎች ነው print ማድረገው length area እና widthን ስለዚህ በመቀጠል widthን print አደርጋለሁ width የwidth value print ይደረጋል r.width በመቀጠል ኤሪያን value print አደርጋለሁ r.area እሺ እዚህ ጋር ከፕሮግራሙ እንደምናየው box1 የተባለ ሬክታንግል ታይፕ ያለው ኦብጀክት ክሬት አድርገናል የbox1 ሌንግዝ አሳይን አድርገናል የbox1ን ዊድዝ አሳይን አድርገናል ስለዚህ የbox1 ኤሪያ ካልኩሌት የተደረገው መልቲፕላይ በሚባለው ፈንክሽን ውስጥ ነው ስለዚህ መልቲፕላይ ለተባለው ፈንክሽን የbox1ን ሌንግዝ እና ዊድዝ እንደ ፓራሜተር ፓስ አድርገናል ማለት ነው ስለዚህ box1 ላይ ስንመጣ ሌንግዝ እና ዊድዝን እንቀበላለን ሪተርን የሚያደርግልን ሌንግዝ ታይምስ ዊድዝ ነው ምክንያቱም የሬክታንግል ኤሪያ ሌንግዝ ታይምስ ዊድዝ ስለሆነ ማለት ነው ስለዚህ ሪተርን የሚደረገው ቫልዩ እዚህ ይመጣል ለኤሪያ አሳይን ይደረጋል ማለት ነው እዚህ ጋር ሾው ሬክታንግል የተባለ ፈንክሽን አለን ፓስ ያደረኩት box1 ነው ስለዚህ እዚህ ጋር ፓስ እናደርግ ወይም ደግሞ እዚህ ጋር ስንቀበል box1ን ታይፑ ምን መሆን አለበት ሬክታንግል መሆን አለበት ማለት ነው ስለዚህ የሬክታንግል ኦብጀክት ፓስ ላደረኩ ማለት ነው ስለዚህ ሾው ሬክታንግል ላይ የሌንግዝን የዊድዝ እና የኤሪያን ቫልዩ ፕሪንት ያደርግልኛል እስቲ ረን አድርገን እንየው እሺ ስለዚህ አውትፑቱ ይሄን ይመስላል ማለት ነው የሌንግዝ ዊድዝ እና ኤሪያን ፕሪንት አድርጎልናል እሺ በመቀጠል ከፈንክሽን ቦዲ ውስጥ በምን አይነት መንገድ የስትራክቸር ኦብጀክቶችን ሪተርን ማድረግ እንደምንችል እናያለን ስለዚህ አሁን እዚህ ጋር አንድ ፈንክሽን ኮል እናደርጋለን ሬክታንግል box2 ስለዚህ ሁለተኛው ኦብጀክት ክሬት እያደረኩ ነው box1 አለኝ get ሬክታንግል የሚባል ፈንክሽን ኮል አደርጋለሁ get rectangle ስለዚህ ይሄ get rectangle የተባለ ፈንክሽን ኮል ሲደረግ ፈንክሽኑ ቦዲ ውስጥ የሌንግዝ የዊድዝ እና የኤሪያን ቫልዩ ከተቀበለ በኋላ እንዳለ ኦብጀክቱን ሪተርን ያደርግልናል ማለት ነው ስለዚህ ሪተርን የሚደረገው ኦብጀክት ቫልዩ box2 ላይ ይቀመጣል እሺ ስለዚህ አሁን ዴፊኒሽኑን እንጻፈው get rectangle እሺ መጀመሪያ ዲክላሬሽኑን እንጻፈው ሪተርን የሚያደርገው ቫልዩ ታይፑ ሬክታንግል መሆን አለበት ሬክታንግል get rectangle እሺ ኮፒ ላድርገው እሺ ዴፊኒሽኑን ልጽፍ ነው ኮንትሮል ቪ እሺ ስለዚህ በቅድሚያ አንድ ሬክታንግል ኦብጀክት ክሬት አደርጋለሁ r.length እሺ የሆነ ቫልዩ አሳይን አደርጋለሁ 15.2 r.width is equals to 5.5 እሺ ኔክስት r.area ካልኩሌት ለማድረግ በቀላሉ ምን ማድረግ እችላለሁ መልቲፕላይ ከዚህ በፊት ዲፋይን ያደረኩትን መልቲፕላይ የተባለውን ፈንክሽን መጠቀም እችላለሁ ማለት ነው ስለዚህ ፓስ ማድረገው ቫልዩ r.length እና r.width ይሆናል ስለዚህ ጨረስ ስለዚህ አሁን የሌንግዝ ቫልዩ የዊድዝ ቫልዩ እና የኤሪያ ቫልዩ አለን ሪተርን የምናደርገው ታይፑ ሬክታንግል ስለሆነ ሪተርን የምናደርገው ቫልዩ r ይሆናል ማለት ነው ስለዚህ ሪተርን ኪወርድን ተጠቅመን ሪተርን r ስለዚህ አሁን get rectangle execute ከሆነ በኋላ የrን ቫልዩ ወይም ደግሞ አንድ ሬክታንግል ኦብጀክት ሪተርን ያደርግልናል ሪተርን የተደረገው ቫልዩ box2 ላይ ይቀመጣል ስለዚህ box2 ላይ ያሉትን ቫልዩዎች show rectangle ተጠቅመን ፕሪንት ማድረግ እንችላለን ማለት show rectangle box2 እሺ የbox1 እና የbox2ን ፕሪንት የሚደረጉ ቫልዩዎች ለመለየት እዚህ ጋር cout አንድ ላይን እንጠቀም \n እሺ እንደዚህ አይነት ላይን ፕሪንት ማሳጠር እንችላለን \n እሺ አሁን ራን እናድርገው ስለዚህ እንደምናየው ነው
የቦክስ 1 ቫልዩ ለብቻው ፕሪንት ተደርጎልናል የቦክስ 2 ቫልዩ ለብቻው ፕሪንት አድርጎልናል ማለት ነው ስለዚህ በዚህ ቪዲዮ ቱቶሪያል ኢንዲቪጁዋል ሜምበር ስትራክቸር ሜምበሮችን እንዴት አድርገን ፓስ እንደምናደርግ አይተናል እንዲሁም የስትራክቸር ኦብጀክቶችን በምን አይነት መንገድ ፓስ እንደምናደርግ አይተናል በስተመጨረሻ ደግሞ የስትራክቸር ኦብጀክቶችን ከፈንክሽን ቦዲ ውስጥ እንዴት ሪተርን ማድረግ እንደምንችል አይተናል ማለት ነው